በዚህኛው ቪዲዮ ላይ ሞር ፎርማል የሆነ ኮንቨርሴሽን ነው የሚኖረን። እንዴት ነው ከላይ በመጀመሪያ ላይ ያነሳናቸው በመጀመሪያ ባንደኛው ቪዲዮና በሁለተኛው ቪዲዮ ላይ ያነሳነው ኮንሰፕት እንዴት ነው በፕሪንሲፕል ኦፍ ድራማ ኢንተርፕሬት የሚደረገው የሚለውን እምናይበት ነው። ኢንተርቴን ማድረግ አለበት፣ ኢንጌጅ ማድረግ አለበት፣ ኮሙኒኬት ማድረግ አለበት ብለናል። ኤሌመንቶቹን አይተናል። ፕሎት መኖር አለበት፣ ሴቲንግ፣ ካራክተር ዋና ኤሌመንቶች ናቸው የጥሩ ስቶሪ መገለጫ የሚሆኑት ብለናል። እንደ ስትራክቸርም እንደ ፕሪንሲፕል የሚነሳ ጉዳዮች ሰፊ ቢሆኑም መጀመሪያ መሃል መጨረሻ ስቶሪ ሊኖር ይገባል። ሶ ይሄንን በፕሪንሲፕል ኦፍ ድራማ ማየት ያስፈልጋል። እንደ ፎርሙላ የሚቀመጡ ሰዎች የሚያነሷቸው የተለያየ ነገሮች አሉ። ግን ዋንኛው ጉዳይ ካራክተር ፕላስ ኮንፍሊክት ኢዝ ኢኳል ቱ ካታሊስት የሚለው ቅድሚያ የሚመጣ ነገር ነው። ስለዚህ ካራክተር አለ፣ ኮንፍሊክት ይገጥመዋል። ሶ ኮንፍሊክቱን ሚት ሲያደርግ ያ ካታሊስት የሚባለውን ሞመንት ይፈጥራል። ሶ በዛ መሰረት ደግሞ ካራክተሩ አክሽን መውሰድ መቻል አለበት። ስለዚህ ይህ አክሽን ነው ያደገ መጥቶ ወደ ክራይሲስ ሞመንት ውስጥ ጨምሮት ከዛ ክራይሲስ ሞመንት በኋላ ደግሞ ክላይማክስ የሚባል ሞመንት ኦፍ ዘ ትሩዝ ተብሎ የሚታወቀው ሌላኛው ተርኒንግ ፖይንት አለ ማለት ነው። ሶ ከክላይማክስ በኋላ ኦፍ ኮርስ ሪዞሉሽን የሚነገር ይመጣል ማለት ነው። ስለዚህ እንዳጠቃላይ አምስት ነገሮችን የሚይዝ ነው። ካራክተር ፕላስ ኮንፍሊክት ኢዝ ኢኳል ቱ ካታሊስት ካለም በኋላ ካራክተሩ ያው ፕሮታጎኒስቱ ነው። ፕሮታጎኒስቱ አክሽን ይወስዳል። አክሽኑ ኮንፍሊክቱን ሪዞልቭ ለማድረግ ነው። ያ ደግሞ ወደ ክላይማክስ እና ወደ ሪዞሉሽን ይመጣል ማለት ነው። ሶ መጀመሪያ ፕሮታጎኒስት በታሪክ ውስጥ ያለው ትርጉምና አስፈላጊነት መመልከት ማወቅ ያስፈልጋል። ፕሮታጎኒስት ትረካውን ወደፊት የሚያስኬድ የሚገፋ ሴንትራል የሆነ ካራክተር ነው። ተመልካች በተለምዶ ቶሎ የሚለዩት ገጸ ባህሪዎች እነዚህ ናቸው። የዚህ ገጸ ባህሪ ደግሞ ጆርኒና እድገት የታሪኩ አስኳል ሆኖ ኦዲየንስ ኢሞሽናሊ ኮኔክት እንዲሆኑ ወይንም በታሪኩ እንዲመሰጡ የሚያስገድዳቸው ዋና ካራክተር ነው። ሌላው በዚህ ውስጥ መሰረታዊ ጉዳይ መነሳት ያለበት አስ ራይተርም ሆነ አስ ኦዲየንስ የዚህ ገጸ ባህሪ ጎልና ሞቲቬሽን አይደንቲፋይ ማድረግ ያስፈልጋል። በትረካው ውስጥ በሚገባ ዲፋይንድ የተደረገ ፕሮታጎኒስት ግልጽ ግቦች እና ሞቲቬሽኖች መነሳሳቶች ይኖሩታል። እነዚህ ግቦች ደግሞ ለገጸ ባህሪው የመኖር ፐርፐዝ እና የህይወት ዳይሬክሽን ሎጂካል በሆነ መንገድ ሎጂካል በሆነ ስሜት እንዲያጭር ስሜት እንዲፈጥር ይረዳል ማለት ነው። ስለዚህ ይህም ለተመልካች ዘልቆ የሚገባ ስሜትን እንዲሰጥ ያግዛል ማለት ነው። Understanding the protagonist's desire and the reason behind their action adds depth to the narrative የሚል ነገር አለ። ከፍላጎትና ከድርግታቸው ከአክሽናቸው በስተጀርባ ያሉትን ምክንያቶች መረዳት የስቶሪው ጥልቀትና ብቃት እንዲጨምር ያደርጋል። ስለዚህ እንደ ደራሲም ሆነ እንደ ተመልካች የዋና ገጸ ባህሪው ጎልና ሞቲቬሽን መረዳት በጣም አስፈላጊ ነው ማለት ነው። ሌላኛው ከዚህ ቀጥሎ የሚመጣው ነገር ኮንፍሊክት ነው። ሶ ፕሮታጎኒስቱ በሚሄደው ሊያሳካ በተነሳው ግብ ሂደት ውስጥ ኦብስታክል ይገጥመዋል። እንደማናችንም ሁሉ ነገር አልጋ ባልጋ አይሆንም። ሶ የዚህ የኦብስታክልና የጎል ድምር ደግሞ ኮንፍሊክት እንዲፈጠር ያደርገዋል ማለት ነው። ኮንፍሊክት ክሬት የሚደረገው በዚህ መንገድ ነው። ሁለት አይነት ኮንፍሊክቶች አለ የሚል ነገር ይነሳል። እነሱም ኢንተርናል እና ኤክስተርናል ነው። ወደፊት ወደ ሶስት የሚከፈልበትን ሁኔታ እናያለን። ለዛሬ ግን ኢንትሮዳክሽን ስለሆነ የምናነሳው እነዚህ ሁለት መሰረታዊ ኮንፍሊክቶች ናቸው። እነሱም ውጫዊና ውስጣዊ በሚል የምናነሳው ኮንፍሊክት ኢዝ ዘ ድራይቪንግ ፎርስ ኢን ስቶሪቴሊንግ አንቀሳቃሽ ኃይል ነው። ይህ የታሪኩ አንቀሳቃሽ ኃይል ደግሞ እንዳልኩት ኢንተርናል እና ኤክስተርናል በሚል ይከፈላል። ኢንተርናል እና ኤክስተርናል
ወደፊት የምናነሳው ነገር አለ ከጆርኒ ከካራክተር ጆርኒ ጋር አንድ ኮንሰፕት ስናነሳ እንደ ፕሪንሲፕል እንደ ሲስተም እንደ ስትራክቸር ሰዎች ሲጠቀሙት የሚያነሱት ነገር አለ ካራክተሩ ኢነር ጆርኒ እና አውተር ጆርኒ አለው ኢነር ጆርኒው የስቶሪያችን የውስጥ ማንነቱን የሚነግረን በሰብቴክስት የምንነግራቸው ጭብጦችን የሚሸከምልን ሆኖ ሲያገለግል አውተር ጆርኒው ደግሞ ፊት ለፊት የምናየው ፕሮታጎኒስቱ ካራክተሩ ሊያሳካ የሚፈልገው ዋና ቁም ነገር ዋና ጭብጥ የምናይበት ነው ማለት ነው ሶ አውተር ጆርኒ ኢነር ጆርኒ በዚህ ልክ ኢንተርናል ኮንፍሊክት እና ኤክስተርናል ኮንፍሊክት የሚያነሱት ነገሮች ናቸው ሶ ኢንተርናል ኮንፍሊክትስ ኢንቮልቭስ ዘ ፕሮታጎኒስት ኢነር ስትራግሉ ማለት ነው ለምሳሌ ጥርጣሬዎች ፊርስ ሞራል ዳይለማስ እነዚህ ውስጣዊ ተብሎ የሚጠቀሱ ወይንም ኢነር የሆኑ ኮንፍሊክቶች ናቸው ኢንተርናል ኮንፍሊክቶች ናቸው እነዚህ ከዋና ከኤክስተርናል ኮንፍሊክቱ ጋር ተመጋጋቢነት ሊኖራቸው ይገባል ሶ አንድ ፊልም ስናይ የሚፈራው ምንድን ነው በውጫዊ ኤክስተርናል የሆነ ኮንፍሊክቱ ወይንም ኤክስተርናል ምናየውን ነገር አውተር ጆርኒው በሚሄደው ሂደት ውስጥ አንድ ነገር ለማሳካት የሚከለክለው የሚፈራው ምንድን ነው የማህበረሰብ ተጽዕኖ ሞራል ዳይለማ የሚባሉ ነገሮች ምንድን ነው የሚያግደው ከዛ ጋር ተመጋጋቢነት መኖር መቻል አለበት እንዳልኩት ደግሞ በኢነር ጆርኒው በሰብቴክስ መናገር የምንፈልጋቸው ሌሎች ጭብጦች የሚይዝልን ነገሮች ናቸው ማለት ነው ሶ ውጫዊ ግጭት ደግሞ ልክ እንደ ኢንተርናል ዋናው ገጸ ባህሪ የሚገጥሟቸው ተጨባጭ ታንጀብል የሆነ መሰናክሎች ናቸው ብዙ ጊዜ ሌሎች ገጸ ባህሪያት ከኤክስተርናል የሚመጣ ሌሎች ገጸ አንታጎኒስቲክ ገጸ ባህሪ ተፈጥሮ የማህበረሰብ ተግዳሮቶች የሚያካተቱ ናቸው የውስጥና የውጭ የሁለቱ መስተጋብር ዳይናሚክ የሆነ ኤንድ ኢንጌጂንግ ናሬቲቭ ለመፍጠር ትልቅ አቅም ትልቅ ኦፖርቹኒቲ ይሰጣል ማለት ነው ሶ ኮንፍሊክትስ the driving force in storytelling the driving force in storytelling Alan how conflict drives the story drives the narrative and how it creates tension yemilo mayet yasfelgal so conflict narrativeun drive yaregal tension create yaregal yemilo sinai wanna gatsa bahariw overcome liyadergacho yemigebbu mesanakilochna fetanawochin bemasayet bemastawawek ታሪኩ ወደፊት እንዲሄድ ያደርጋሉ። ይህ የማያቋርጥ ቴንሽን ይፈጥራል። እንደዚሁም ተመልካቹ ገጸ ባህሪው የሚያደርገው ትግል የሚገጥሙት መሰናክሎች እንዴት ሊያልፍ እንደሆነ ለማየት እንዲጓጉ ያደርጋል ማለት ነው። ሶ በዚህ ልክ ኮንፍሊክት ምን ያረጋል ማለት ነው? ናሬቲቭን ድራይቭ የማረግ አቅም አለው ማለት ነው። ኮንፍሊክት ኢዝ ዘ ኢንጂን ዛት ሰስቴን ኢንተረስት and suspense throughout the screenplay. በአጠቃላይ በኮንፍሊክት በስክሪንፕሌይ ውስጥ የተመልካችን ኢንተረስት እና የታሪኩን ሰስፔንስነት የሚያስቀጥል ኃይል ነው ሞተር ነው። ሌላኛው ቀጥሎ የሚመጣው ነገር አክሽን ነው። አክሽን በስቶሪ ውስጥ ሮሉን ማወቅ ያስፈልጋል። ምንድነው አስፈልጊነቱ? አክሽን ታሪክን ወደፊት ለማስኬድ በጣም አስፈልጊ ነገር ነው። ድራይቭ ለማድረግ ያንድ ገጸ ባህሪ intention decision መገለጫዎች ናቸው አንድ አክሽን የሚወስደው የሆነ ዲሳይድ ካረገ በኋላ ነው በሆነ በሚቀርብለት ምርጫዎች መካከል ከሚገጥመው ፈተና አንጻር አንድ አክሽን የሚወስደው የዲሲዥን ውጤት ነው ሪዛልት ነው ማለት ነው ሶ ፊልም ስናይ ስቶሪ ስናይ ለምንድነው የወሰደው አክሽን ወይንም ደግሞ የሆነ አክሽን እንዲወስድ ስናረጋ ሰራይተር ምክንያት ልናስቀምጥ ይገባል ማለት ነው decide ያረጋው ይሄን አክሽን እንዲወስድ decide ያረጋበት ምክንያት ምንድነው የሚለው ማለት ነው በስክሪንፕሌይ ጽሑፍ ውስጥ ደግሞ ትርጉም ያላቸው ድርጊቶች ፕሎቱን ወደፊት ያንቀሳቅሱታል ታሪኩን ወደ ሪዞሉሽን ያደርሱታል እያንዳንዱ ድርጊት ዓላማ ሊኖረው ይገባል ይህ ድርጊት ደግሞ ለካራክተር ዴቨሎፕመንት ለኮንፍሊክት ስካሌሽን and ለፕሎት እድገት አስተዋጽኦ ማድረግ ይኖርበታል ማለት ነው ሶ አክሽኑ ሁሉ ይሄንን ድራይቭ ማያረክ ከሆነ ካራክተሩን ዴቨሎፕ ማያረክ ከሆነ
ኮንፍሊክቱን ስኬሌት የማያረክ ከሆነ አክሽኑ ትርጉም የሌለው ይሆናል ማለት ነው። ስለዚህ ሪዝነብል የሆነ አክሽን ያስፈልጋል ማለት ነው። ሶ ሌላው በዚህ በአክሽን ውስጥ ክሬቲንግ ሚኒንግፉል እና ፐርፐስፉል የሆነ ካራክተር አክሽን ያስፈልጋል። ይህንን ኮንሰፕት ማየት ያስፈልጋል። ሚኒንግፉል ኤንድ ፐርፐስፉል ካራክተር አክሽን መፍጠር የገጸ ባህሪው ድርጊቶች ከግቦቻቸው እንደዚሁም ከተነሳሽነታቸው ጋር እንዲጣጣም ያደርጋቸዋል ወይንም መጣጣም አለባቸው። ምክንያቱም አጠቃላይ ታሪኩን የሚያጠናክረው ይህ ሚኒንግፉል የሆነ አክሽን ፐርፐስፉል የሆነ አክሽን ሲወስድ ነው ማለት ነው። ሶ አላማ ያላቸው ድርጊቶች ለታሪክ ትልቅ አስተዋጽኦ ያደርጋሉ። የገጸ ባህሪውን ፐርሰናሊቲ ይገልጻል። አንዱ ከአንዱ ጋር ያለውን ሪሌሽንሺፕ ያሳያል ማለት ነው። መጀመሪያም እንዳልኩት የቾይዙን የወሰደውን ዲሲዥን የመረጠውን ምርጫ ውጤቶች የሚያሳዩት ይህ አክሽን ነው ማለት ነው። ምክንያታዊ የሆነ አክሽን ተመልካችን ከገጸ ባህሪውና እያደገ ካለው ፕሎት ጋር ያለውን ኮሙኒኬሽን ያጠናክራል ማለት ነው። ሶ በዲፊኒሽን ላይ የተነሳውን ነገር ሁሉ ኮሙኒኬሽን፣ ኢንተርቴንመንት፣ ኢንጌጅመንት በእነዚህ በዚህ ፕሪንሲፕል ልክ ሲሰራ የሚመጣ ነገር ነው ማለት ነው። ሌላው ክላይማክስ ነው። ክላይማክስ በድራማ ፕሪንሲፕል ውስጥ ያለው አንዱ ኤሌመንት ነው። የትረካው ክላይማክስ ፖይንት ቴንሽን እና ኮንፍሊክቱን ወደ ከፍተኛ ደረጃ ወደዛ ክላይማክስ ፖይንት የሚያደርስ የታሪኩ ተርኒንግ ፖይንት ነው ማለት ነው። ይህ ተርኒንግ ፖይንት ብዙውን ጊዜ የዋና ገጸ ባህሪው እጣ ፈንታ የሚወስንና ሴንትራል ኮንፍሊክት የሚፈታበት ሞመንት ነው። ክላይማክሱ ሲግኒፊካንት የሆነ ኢሞሽናል ዌይት የሚይዝ ወሳኝ የሆነ ሲን ወይንም ትዕይንት ነው ማለት ነው። ስለዚህ ፓወርፉል ኤንድ ሚሞሪብል የሆነ ክላይማክስ መፍጠር በጣም አስፈላጊ ነው። ሰክሰስፉል ስክሪን ፕሌዎች ብናይ ስቶሪውን ስናይ ሂደቱ ራሱ ወደ ክላይማክስ እየሄደ እንደሆነ ግምታዊ ምልከታ እንዲኖረን ያደርጋል አስ እንደ ተመልካች ማለት ነው። ስለዚህ አስቀድመን ስናያቸው የነበሩ ነገሮች፣ ኢቨንቶች፣ ኮንፍሊክቶች እያደጉና እየጠናከሩ ወደዚህ ሞመንት ይሄዳሉ፣ ወደዚህ ክሪቲካል ፖይንት ያመራሉ ማለት ነው። ሶ ክላይማክስ ኢሞሽናሊ ተጽዕኖ የማሳደርና ኢምፓክትፉል መሆን መቻል አለበት። በተጨማሪም የፕሮታጎኒስቱ ጆርኒ መደምደሚያ የመጨረሻ ማጠቃለያ መሆን ያስፈልጋል። ሶ ይህ ደግሞ በተመልካች ላይ ዘላቂ ስሜትን ፈጥሮ እንዲያልፍ ያደርጋል ማለት ነው። ሚሞሪብል የሆነ ክላይማክስ መፍጠር ያስፈልጋል ያልነው ከዚህ አንጻር ነው ማለት ነው። ሌላኛው ሪዞሉሽን ነው። ሪዞሉሽን ከክላይማክስ በኋላ የሚመጣ ሞመንት ነው። የታሪኩ ማጠቃለያ፣ የዋና ገጸ ባህሪ ጉዞ ውጤቶች ወላ ጥሩ ይሁን መጥፎ ይሁን የኮንፍሊክቱ መፍትሄ የምናይበት የመጨረሻ ሂደት ነው። የገጸ ባህሪው ጆርኒ ኢምፓክት የሚገለጽበት የሚንጸባረቅበትና ኦዲየንሶች የካራክተርን ግሮዝ ወይንም ትራንስፎርሜሽን የሚያዩበት ነው ማለት ነው። ከላይ የጠቀስነው ድርጊቶች ወይንም አክሽኖች ይዞ የመጣው የሆነ ሪዘልት ይኖራል አይደለ? ውጤት ይኖራል። ሶ ያ ውጤት የምናይበት የታሪኩን አጠቃላይ ጭብጥ እንድንረዳ እንዲረዱ ኦዲየንሶች የሚያስችላቸው የመጨረሻ ሂደት ነው ማለት ነው። ስለዚህ አጥጋቢ ድምዳሜ የሚያቀርብ በታሪክ ውስጥ የተዳሰሱ ጭብጦችና ትምህርቶች የመረዳት ነገራችንን የሚያጠናክር ሁኔታን ይፈጥራል ማለት ነው። ሶ ለማጠቃለል አክል በስክሪን ፕሌይ ራይቲንግ ውስጥ እነዚህ ጽንሰ ሐሳቦች ማለትም ፕሮታጎኒስት፣ አክሽን፣ ኮንፍሊክት፣ ክላይማክስ እና ሪዞሉሽን እርስ በርስ የተያያዙና የተቀናጀ ታሪክ ለመፍጠር በጣም አስፈላጊ ናቸው። የዋና ገጸ ባህሪው ጆርኒ፣ ኮንፍሊክት፣ አክሽን፣ ክላይማክስ እና ሪዞሉሽን በጣምራ ተመልካችን ያሳተፈና ዘላቂ ስሜት እንዲፈጥር ያደርጋል ማለት ነው። ሶ ፕሪንሲፕል ኦፍ ድራማ ላይ የሚነሱ እነዚህ አምስት ነገሮች ናቸው። መነሻው ካራክተር
plus conflict is equal to catalyst የሚለው ነገር ነው። ከዚህ catalytic moment በኋላ ያሉ አክሽኖች ይኖራሉ። መጀመሪያም ከconflict በፊት ካራክተሩ conflictውን meet ከማድረጉ በፊት so ይሄ አክሽን ግን በጣም እንደተባለው reasonable የሆነ result የሚሰጥ አክሽን መሆን መቻል አለበት። ይሄው አክሽን ከሚገጥመው struggle እና challenge አንጻር ያለፈ ሄዶ ወደ ክላይማክስ ሞመንት መሄድ መቻል አለበት። እዛ ጫፍ ላይ ሲደርስ ደግሞ ያው የጆርኒው ማብቂያ እንደሆነ የሚያመላክት ነው። ሶ ወደ ሪዞሉሽን የሚሄድበት ሂደት ነው ማለት ነው። ይህ ጥሩ ታሪክ ለመስራት ወይንም ደግሞ ያንድ ስቶሪ ጥሩነት መገለጫ የሚሆኑ ፕሪንሲፕሎች ናቸው። እንደ ኢንትሮዳክሽን ለማንሳት ነው እንጂ ወደፊት ደግሞ በሰፊው ስቶሪ ቲዮሪን ስናይ የምንመለከተው ጉዳይ ይሆናል ማለት ነው። ሶ ቀጣይ ቪዲዮ ደግሞ እስክንገናኝ መልካም ጊዜ።